ايه مره صوت دي سس سس نتشاتشي دستي እግዚአብሔር ያው ሰውን ነው እንጂ የፈጠረው ቦርጭን አልፈጠረም እና እግዚአብሔር ሰውን ፈጠረ ሰው ደግሞ ቦርጭን ፈጠረ ቪዲዮዎች ከፍተና አለ እስቅ አለው አለ እማራለው አለ እና እበሳጭባለው አለ እንደገና ደግሞ ደስታለው አለ አምባዋ ራሱ የጥጣቹ ከተጋባን በኋላ አሚያሰክር ነው መስላቹ አምባዋ ራሱ ላሽ እግዚአብሔር ግር ሚለኛ እኔ ማለት ከሌላው ሰው የተለየ ነገር እንደሌለኝ አቃለሁ በርግጠኛነት ምንም ብሎ አበሻይ ትህትና ያሳየው ሳይሆን የውነት ምንም የተለየ ነገር ስላልኝ አይደለም ግን በቃ አንዳንድ ጊዜ እግዚአብሔር ራሱ ሷር ልብንም ያቀው እና እሱ ራሱ ለምክንያት ሊያደርገው ይችላል ብዬ አስባለሁና አንዳንዶች እኔ በመሰብክበትና በማገልግልበት ጊዜ ይስቃሉ ወይም ይደሰታሉ ወይም እኔ የምናገራቸው ነገሮች ያስቃቸዋል ስለዚህ አንዳንዶች ይሄንን እንደውም አንድ ሰው ምን አለኝ እኔ እምነቱ ተከታይ አይደለሁም ማለኝ ታዋቂ ሰው ነው ግን አንተን ሳይ ያንተን ቪዲዮዎች ከፍተና አለ እስቅ አለው አለ እማራለው አለ እና እበሳጭባለው አለ እንደገና ደግሞ ደስታለው አለ እና የተለያዩ ስሜቶች ያንተን አገልግሎት በማይሳት ይገለጡልኛል አለ እነዛ ሰዎች በሆነው መልክቴ ዞር ዞር ተነክተዋል ማለት ነው ስቀውን ከሆነ ራሱ ለመሳቃቸው ምንጭ በመሆነ እግዚአብሔርን አመሰግናለሁ እኔ ልጆኝ መጀመሪያ ኳስ ነው ብንጫወት እና ያው ብዙ አበሻ አለኝ አይደል እና ከለህኞቹ መካከለ ስለሆንክ ስንሸነፍ የመበሳጨት ባህሪ ነበረኝ ማለት ነው ያው እንደዚህ ሆነ እዚህ ሜዳም ስንጫወት ስትሸነፍ ትበሳጫለህ አሁንም ያኔ ግን ሞሮጣት ነበርኩኝ 11 ሆነን እንገባለን ስለዚህ ስትሸነፍ ምክንያትህ 10 ምክንያት አለው አንድ ተጫዋች በረኛው ነው 5 ቁጥሩ ነው 4 ቁጥሩ ነው ይላል ስለዚህ በጣም እንትን ስለ ለምን ብቻዬን ምገባበት ስፖርት ደሞ ሞዶን ቦክስ ስለሆነ ወደ ቦክስ ሺፍት አረኩኝ ቦክስ ስትገባ ብቻ ነው የምትገባው ስትሸነፍም አስተካክለ ትገባለህ ካሸነፍክም ለሚቀጥለው ጨዋታ ሞራል ይሆንልሃል እንጂ ኳስ በልጅነት ጨዋት ነበር ቃሊቲ ነው ያደኩት ወልጅ ያደኩ ቃሊቲ አካባቢ ነው ስለዚህ ቃሊቲ ልጆች ደግሞ ጠቅላላ ኳስና ስፖርትም ይወዱ ናቸው እናዛ የቃሊቲ ልጆች ዲቪዥን ንጫወት ነበር ሁለተኛ ዲቪዥን ይመስለኛል ያኔ ጃልሜዳና አዲስ አበባ ስቴዲየም ንጫወት ነበር በጣም ብዙ በጣም ድንቅ ድንቅ ልጆች አሉ ቃሊቲ ላይ በጸባይም በኳስ ጨዋታም በሁሉ ነገር ማለት ነውና እዛ ስለሆነ ኳስም ይወድ ሰፈር ስለሆነ እንደምታውቀው ኢትዮጵያዊ ሁሉም ኳስ ይወዳል በየቦታው ገጠርም ከተማም ነው እንደዛ ወድ ነበር አሁን ደግሞ ካደኩ ያው ትልቅ ሰው ከሆንኩ በኋላ ቅዳሜ እዚህ እንደምታያቸው ማቹር ዲዮን ትልልቅ ሰዎች አሉ ለጤናችን ኳስ እንጫወታለን ቅዳሜ ጠዋትና ማክሰኞ ማታ እዚህ ኳስ እንጫወታለን ሁለቱንም ቀን በስነ ስርዓት በደንብ እዚህ የሚያስተባብሩን አሉ ለነሱ ሰሚት አድርገን በደንብ በስነ ስርዓት እንጫወታለን እነት ለመናገር እግዚአብሔር ተመሰገነ ይሁን ለምሳሌ አሁን ወደ 50ኛ አመት ነው የሄድኩኝ ኦልሞስት ኔክስት ኢየር 50ኛ አመት ነው አከብራለሁ ነፍስ ካወቅ ጊዜ ጀምሮ ወደ ሆስፒታል እጃላቅም ካርድ አውጥቻላቅም ያ ማለት ታዲያ ደግሞ ህክምና አላደርግም ማለት ሳይሆን ሙሉ ምርመራዎችን አደርጋለሁ በተለያዩ ምክንያቶችና በተለያዩ ጊዜዎች ፍጹም ጤነኛ ሰው ነኝ እግዚአብሔር ተመሰገነ ይሁን ስፖርት ስለምሰራ ነው ማለት ሳይሆን ያ እግዚአብሔር ጥበቃ ቢሆንም ግን ስፖርትም ደግሞ የራሱ የሆነ ወሳኛል ማለት እግዚአብሔር ያው ሰው ነው እንጂ የፈጠረው ቦርጭን አልፈጠረም እና እግዚአብሔር ሰውን ፈጠረ ሰው ደግሞ ቦርጭን ፈጠረ ስለዚህ ሰው የፈጠረውን ቦርጭ ማጥፋት አለበት ብዬ ነው ማምነውና እኔ በጣም ሰውነቴ ትልቅ ነው አሁንም ዝም ብሎ ኪሎዬ ተራ እንዳይመስል
አሁንም ወደ 110 ኪሎ ነኝና ሰው ሲገምተኝ የሆነ 80 ምናምን ይለኛል ግን 110 ኪሎ ነኝ አሁንም ጥሩ ነው ብዬ ነው ማስበው በዛ ላይ ጤንነት ነው እንደገና ደግሞ እንዳልከው እኛ አሁን መንፈሳዊ አገልጋይ ነኝ እቆማለሁ እንቀሳቀሳለሁ ረጅም ሰዓት እቆማለሁ ስለዚህ ይጠቅማል ስትቆም ሰውነት ያስፈልጋል መቆሚያ እግር ጤነኛ መሆን አለበት ጡንቻዎች ጥሩ ሊሆን ይችላል መስሎቹ ጥሩ ሊሆን ይገባል ከዛ አንፃር በጣም ጥሩ ነው ብዬ አስባለሁ ጎል አገባለሁ የጎል እድል አለው ነው ይባላል እና ጎል አገባለሁ ሹትም በጥሩ ሹት መጣለሁ ያ እኔ ቤተሰብ ነው ሰው አስተራት ባላችሁ ወይ ማስተራራት ባላልች ሰው በጣም ስፖርት ደግ በሳምንት ሁለት ቀን ብቻ ነው የምታፈው ልክ እንደዛ ነው ሌዊ ደግሞ በጣም ጎበዝ ኳስ ተጫዋች ነው ሌዊ ዳዊት ይባላል ሁለተኛ ልጅ ነው አሁን ከ16 ወደ 17 እየሄደ ነው አንደኛ ልጃችን ደግሞ ነብዩ ዳዊት ይባላል እሱ ስፖርተኛ ነው ኢቭን አሁን ጀርመን ሀገር ነው ያለው ሁለተኛ ዓመት ዩኒቨርሲቲ ተማሪ ነው ኔክስት ኢየር ሶስተኛ ዓመት ነው ወደ አንድ ዓመቱ እየሄደ ነው እሱ ጀርመን ሀገር ኳስ ይጫወታል ተስፋ የጣለበት ልጅ ነው እዛ በጀርመን ማለት እና ሌሎችንም ልጆችንም ያሰራል እሱ እዛ ምርታት በትንሽ ቤታችን ውስጥ ወሳኝ የሆኑ እቃዎችን አድርገን ነው ሌላ ነገር አሁን ቤታችን ውስጥ ሌላ በጣም እንትን ነገር የለንም ይሄ ነው ለኛ ትልቁ ነገር ነው ማለት ነው እዚህ እናሳልፋለን ስፖርት ይሰራ ይሆን ደግሞ ጥሩ ነገር ማሰብ ይችላል በነገራችን ላይ ሰው ለራሱ ካሰብ ለሌሎች ያስባል ስፖርት በጣም የምወደው ሰው ሁሉ ስፖርት ይሰራ ደስተኛ ከእግዚአብሔር ቀጥሎ ስፖርትን በጣም ነው የምወደው ግን ቢሆን ነው ስፖርት ቤት ወስዶ ያስገባኝና ለሌዊን ሶልድ በጣም ኪሎ ጨመርኩኝ ከዛ ዴቭ ስፖርት መስራት አለብሽ ብሎ ወስዶ አትሬል ምድ ላይ አቆ አስቀመጠኝ በቃ ከዛ በኋላ አልወርድም አልኩ ግዞ ትመጣለህ ልጅሽ እንዴ ና ግባ ጓንታል ልጅ ይሄ በስጦታ ነው ከኒውዮርክ ከኢትዮጵያ ናሽናል ቲም ተጫዋች የነበረው እንዳልኩ ወይም ግምት የሚባለው ስጦታ ያስጠኝ ነው እዛ ራኪ ስፖርት ክለብ ናይ ኤኒዌይስ እቺኛዋ ግን የዚህ የሳኩ መምጫ ነች መለማመጃ ነች እኔ እጄ ትልቅ ስለሆነ እሱ ባለቤቴ የምትሰራበት ነውና አሁን እሱ በሷን ትክክለኛ ሳኩ መምጫ ነው አሁን ሲት ምታስቲ እሺ ልምጣ እንድትቀጥም ፊለስ ነው ማለት ነው እስቲ ወደዛው ቁና እስቲ አሁን አያ ልክ እስቲ ምታው ሰንዝረው እዛው አቁሞ እስቲ አቁሞ ሰንዝርና አያ አሁን የሚጫወተው ሰው እንደዚህ ገብቶ እዚህ መታህ ነው ክፍተት እንደዚህ ማለት አለብኝ ስለዚህ ስትመታ ይሄን እንዲህ ብለ ይሄ መሸበት ከሻ መሸፈን አለበት ጥበብ አለ ሁሉ ነገር ጥበብ ቦክስ ይባል ዝም ብሎ የጉልበተኛ ስፖርት አለ ጥበብ ነው እና ዓለም ተቀብሎት ዓለም ተቀብሎት የሚያወዳደረው በኦሎምፒክ ደረጃ ሁሉ የሚወዳደረው ጥበብ ስለሆነ ነው እንጂ ዱላ ስለሆነ ነው ቦክስ ጥበብ ነው ስለዚህ ስትመጣ ይሄኛው እንዴ ማለት ነው ይሄ መልሶ ዲግ ስስስ ነቻች እስቲ አዎ ከዛ ሞቶ ይሄ አሁን አያ ለዚህ ከራራ ለተወዳዳሪም ትራራ ለማለት ስለዚህ ይሄ ለዚህ ይሄንም ኖ ማንታ አለ ነው ለዛ ነው በሎ ለፍ ኢቭና ቦክስ መቼ ነው የምትዋወቁት ልጆኝ እውነት
አልጆኝ አደኩት ያው ተወልጄ አደኩ ቃሊቲ ስለሆነ ማረሚያ ቤት ስፖርት ክለብ በኢትዮጵያ ውስጥ አንደኛ ነው። አሁን ያለበት ደረጃ አላውቅም። ያኔ አስከፍ ረጅም ዘመን አንደኛ ነው። እንደገና በአጠቃላይ ስፖርቱን በአትሌቲክ በአጠቃላይ ደራርቱ ትሉን የመሰለ ጀግና ያፈራ ስፖርት ክለብ ነው። ከዛ ማረሚያ ቤት ሄጄ ስፖርት ክለብ ውስጥ ጠይቅ ያው መጀመሪያ ስልጠና መግባት አለብኝ። ከዛ አባቴ አስገባኝ ውትድርና። አዎ የ16 ዓመት ልጅ ነኝ ስገባ ማለት ነው። እና ወታደር ቤት ስገባ ደግሞ በአባቴ ወታደርነትን በጣም ስለምወደው ሚሊተሪ ሳይንሱን ወደድኩት። እና እንደ ልዩ ፎርስ 11 ወር ነው የሰለጠነው። እኛ 6 ወር ነው የሚሰለጠነው፣ ግን 11 ወር ነው የሰለጠነው። 11 ወር ሰልጥነንም በወቅቱ ተሸላሚ ነበርኩኝ። እኔ ኦሬንት ሰዓት ተሸልም ያለው ከወቅቱ የአገር ውስጥ ጉዳይ ሚኒስቴር ተስፋዬ ወልደ ስላሴ ይባላሉ። ከእሳቸው የኦሬንት ሰዓት ተሸላሚ ነበርኩኝ። ከማሰልጠኛው ይመስለኛል 1980 ዓመተ ምህረት ወይም 81 ዓመተ ምህረት የአዲስ አበባ ወጣቶች ሻምፒዮና የቦክስ ውድድር ላይ የመከላከያውን ልጅ መጨረሻው ዙር ላይ በኖክአውት አሸንፌ የወርቅ ሜዳሊያ ተሸላሚ ነበርኩኝ። በወቅቱ የነበረው የስፖርት ጋዜጣ መርሃ ስፖርት ይባላል። መርሃ ስፖርት ፍሮንት ፔጅ ላይ አሸንፌ እንዲህ ብዬ በቃ የሰፈሬ ልጆች ሁሉ ጋዜጣውን እያያዙ እንግዲህ ማለት የዛሬ 33 ዓመት ምናምን መሆኑ ነው እንደዛ አካያ እና እንደው በጣም ደስ ይላል። አስቶ እሺ ኩሳን ብላ አራነት እንደ ነው ቢሮ ገባለው እኮ ነገር አይ እንግዲህ ቢሮአችን ነው። ቤታችን ውስጥ ጥናት የምናደርግበት ነው። ባለቤቴ የቴዎሎጂ ስኩል የዋንጫ ተሸላሚ ነች ወይም ሜዳሊስት ነች። እሷ ነች በእነሱ ባች ዋንጫውን የወሰደችው ማለት ነው። ጎበዝ ተማሪ ነበረች። እነዚህ የምታያቸው አዲስ መደበኛ ትርጉም ወይም ደግሞ በእንግሊዝኛው ኤንአይቪ የሚባሉት፣ እዚህ ጋር የምታዩት ደግሞ በውጭ ሀገር ጸሐፊዎች የተጻፉ ናቸው። እኔን በተመለከተ እኔ አንባቢ አይደለሁ፣ በጣም አንባቢ አይደለሁ። ለመዘጋጀት ከሚያነቡ አይነት ሰዎች ነው የምመደቡ ይመስለኛል። በጣም ዛትማች አንባቢ አይደለሁ፣ ወይም አክራሪ አንባቢ አይደለሁ። ግን አንድ ምዕራፍ ባነበብኩ ቁጥር ግን ያለ ደስታና ያለ ኮንፊደንስ፣ ገንዘብ ስታገኝ የሆነ ነገር አደርጋለሁ ብለህ የሚሰማ እሱ እንኳን አይስተካከለውም። በጣም ደስ ይላል። እውቀት ማለት እውነት ለመናገር እኔ ኮንቲኒስሊ በጣም እንደው የማንበብ ፍቅር ያለው ሰው አይደለሁም። በዚህ እኔ የመስማት ነው እንትኔ፣ መስማት እወዳለሁ። ለምሳሌ ሌላ ሰው ሲሰብ እኔ አሁን እኔ እየሰበኩ ሰው ከሚሰማኝ ይልቅ ሰው እየሰበከ እኔ ስሰማ በጣም ጎበዝ ሰሚ ነኝ፣ ጎበዝ ጸሐፊ ነኝ። ደግሞ ከማንበብ በላይ ጸሐፊ ነኝ እኔ። ግን እኔ ዞሮ ዞሮ የሆኑ ነገሮች እንዲያመልጡኝ አልፈልግም። ራሴን አብዴት ማድረግ እፈልጋለሁ። ስለዚህ ካለው ነገር ጋር የሚጠቅሙ ነገሮችን አነባለሁ። ይህን ቤት ስለተቀላቀሉ ስላገኘኋቸው ደስ ብሎኛል። እውነት እኛም በጣም ደስ ብሎናል። ያው ቁርስ ላይ ነው የተገናኘ ነው። ስለዚህ አመስግነን ነው የምንጀምረው ማለት ነው። አባባ እግዚአብሔር ሆይ እናመሰግንሃለን። ስለዚህ ብሩህ ማለዳ ተመስገን ስለሰጠን ስለዚህ ማዕድ እናመሰግንሃለን። አሜን። እሺ እውነት ነው። ያው ስፖርት ከሰራ በኋላ በጣም የምወደው እውነት ለመናገር ጥሬ ስጋ ነው የምወደው። አሁን እየቀነስኩኝ ነው፣ ግን በጣም የምወደው ጥሬ ስጋ ነው ምግብ የሚመስለኝ ማለት ነው። ምንም እዚህ ሳንደርስ በፊት ስንጋባ በብዙ
ምንም ሳይኖርን ነው እንደውም የመጀመሪያ ቤታችን 40 ብር ቤት ክራይተን የገባ ነው አሁን እኛ ከተጋባን አሁን የፊታችን ዳር ታሳስ ላይ 25ኛ አመታችን እናከብራለን የመጀመሪያዎቹ ጊዜያት እንዳልኩ የ40 ብር ቤት ክራይተን ነው የምንኖረው ምንም አልጋ ምንም እኔ ከቤተሰቦቼ ጋር አስመጥቼ አስበይደን ምን ብለን እንደዛ ነው የጀመርነው ላይፍ ግን በቃ ያው ጌታ ይረዳን አንየም ስራ ወዳለው በጣም የሥራ ሰው ነኝ ከዛም ወደ አገልግሎት ጥሪ ደርሶኝ ስመጣም አገልግሎቱም ላይ እንደዛው ነኝ ሲሪየስሊ ለተጠራውለት ጥሪ ዋጋ ከፍያ አገልግላለሁ እና አሁን ዛሬ ላይ አድገናል ጥሩ ነን ከዛ በኋላ የራሳችንን ቤት ሰርተን ደግሞ አሁን ያለነው በራሳችን ቤት ነው እኔ እና አስቴር የተገናኘ ነው እኔ የአስቴሯ አጎት ጋር ኮንስትራክሽን ላይ ሰራ ነበር ራፒድ ኮንስትራክሽን ይባላል አቶ በቀለ ታደሰ ይባላሉ ወይም ኢንጂነር በቀለ ይባላሉ ካስቴሯ ጋር ተዋወቀን ተያየን ማለት ነው አይ የሷ ቤተሰብ ሲሪየስ ናቸው አቶ አርጋው ሲሪየስ ናቸው እንደዚህ አምባ ራሱ የጠጣችሁ ከተጋባን በኋላ አሚያሰክር ነው ይመስላችሁ አምባ ራሱ ላሽ ኩጮላችሁ ካፌ ለዚያ ተከብኝ አያት ካፌ ሻይ ለጠጣ ድሮ እኔ እንጃ እንደሱ አረ አይ ምንም ካፌ ምንም አልጠጣንም እኛ ተገናኘን ጌታን ከመዋቃችን በፊት ነበር የተገናኘነው ከዛ በኋላ እሷም ጌታን አገኘች እኔም ጌታን አገኘው ከዛ ባፕቲስት ቸርች ሄድን መንፈሳዊ ትምህርት ተማርን ስንጋባ ራሱ የቤተ ክርስቲያናችን ፓስተሮችና ሽማግሌዎች ጸለዩልን አብረን መኖር ጀመርን ይሄ ነው ታሪካችን መሰለኝ ምን ገናኘው በአመት ሁለት ጊዜ ነው የቤተሰቦች ቁልቢ ስለሚሄዱ ያኔ ፍሪ ነኝ ቤተሰብ የለም ያኔ እሱ ይመጣና በዛ ታይም እንገናኛለን በአመት ሁለት የተገናኛችሁ ወደ ትዳር ሄዳችሁ ታውን እኮ ረጅም አመት አልቆየንም አንድ አመት ነው አንድ አመት ስድስት ወር ምናምን ነው የቆየ ነው ወደ ትዳር ለመግባት ረጅም ሁለት አመት ሶስት አመት ድረስ አልሄድም ሶሻል ሚዲያ ተጠቀማለህ እንዴ? አዎ። በፊት አልተጠቀምም አልወድምም ነበር ግን ይሄ ፌስቡክ የሚባለው ላይ በጣም ብዙ ዳዊት ፓስተር ዴቭ ዘማሪ ዳዊት ቢሾፕ ዳዊት ምን በቃ እንትን ይለያጥለቀልቀዋልና ለማዘጋት ኢሜል የምትደራረገው ምናምን ነገር አሰርቺ ነው ተጠቃሚዎችን ፌክ የሆኑትን ለማጥፋት ኦሪጅናሉን ነው ዳዊትን መኖር አለበት አና አሜሪካን ሀገር ኦሪጅናሉን ዶላር ነው ለባንክ ሰራተኞቻቸው የሚያስተምሯቸው ለምን ፌኩ ብዙ አይነት ስላለ ስንት ፌክ አስተምረት ይችላል ኦሪጅናሉን አስተምሯቸዋል በቃ ከኦሪጅናሉ ውጪ የሆነው ፌክ ነው በቃ አንዱ ብቻ አንዱ ላይ ፎከስ አድርጎ ማወቅ ነው ስለዚህ የግድ እነዛን ፌኮች ለማዘጋት አንዱ ኦሪጅናል የሆነው ዳዊት ማህበራዊ ድረገጽ ያስፈልገው ስለነበረ ያንን ዳዊት ሞላልኝ ፓስተር ዳዊት ሞላልኝ በሚል ሞከረን በጣም ብዙ አለ ቢሾፕ ዳዊት በሚለው ደግሞ ተሞከረ በሱም ማት ወለ ከ250 ሺህ ምናምን በላይ ተከታይ ያላቸው ሁሉ አሉና ስለዚህ እኔ ዞሮ በሱ ዳዊት ሞላልኝ ብዬ ጀመርኩ ምናልባት ስፔሊንግ የኢና የአይ ይሆናል ልዩነቱ አሁንም አሉ ማለት ነው ያሉት ግን እኔ በቃት በትክክል በቤተክርስቲያናችን የሚካሄደውን ልቤ ውስጥ የሞሉ መልእክቶች ካሉ የሚያንጽ ነገር ካለ በራሴ ፔጅ ላይ ለቃለሁ ማለት ነው ሁለት አልበሞችን ሰርቻለሁ ግን የዛሬ 16 አመት ነው የሰራሁት የዛሬ 16 ታስተውሷል የመጀመሪያውን የመዝሙር ስራን እናስተውሰው የአልበሙ እንትን መንገድ ላይ ጥሎኛል ደም የሚል ይመስለኛል እሺ ወይም እግዚአብሔር ግርም ይለኛል እሱ ነው ከዛ ውስጥ አንዷን ማስተውስ እንችላለን አዎ ለምሳሌ እግዚአብሔር ግርም ይለኛል እሺ አስተውስ እንችላለን እግዚአብሔር ግርም ይለኛል እግዚአብሔር ድንቅ ይለኛል
ملكام نو ملكام نو ملكام نو ملكام نو منغلاي طلونيا لهدا طلونيا لهدا سلاچيا لالا اغزابيه تلك رب لالا اغزابيه تلك رب لالا واو ايم مدام تمس انداله نو اني انتن ادلم يا انتنم يانيال እኔ ቮካሊስት ናቸው እንደምባል ግን ቅኝት ነው እንደዚህ እንትራ ግን ለ ይሁን ሶፊት ሞገስ ማግኘት ከባድ ነው። እግዚአብሔር ፊት ሞገስ ማግኘት ግን ቀላል ነው። እግዚአብሔር ቸር ስለሆነ ስለዚህ አሁን የዘመርኩ መዝሙር እግዚአብሔር ፊት ሲቀርብ ተወዳጅ ነው። አዎ ሰዎች ፊት ሲቀርብ ግን እንትኑ ሊሉ ይችላሉ ካለሩ ከውስጥ ከውጭ ማለት ሊሉ ይችላሉ። እኔ ለሰው ስላልሆነ የዘመርኩት ግን እውነት ለመናገር ሰዎች የሚወዱታል ለመዝሙሮቼን። እንግዲህ ወደ መንፈሳዊት ከመጣቴ በፊት ያው እንደማንኛውም ወጣት በብዙ ነገር ያለፍኩ ነኝ። አስቸጋሪም የወጣትነት ጊዜ ነበረኝ ነኝ። ከዛ ግን ቤተሰባችን ውስጥ እናታችን የምትሰራው ቃሊቲ ቸራሊያ ብስኩት ፋብሪካ ውስጥ ሰራ ነበርና እዛ የተወሰኑ ጓደኞቻ ወንጌላማኞች ስለነበሩ እነሱ ለናቴ እ ካሴት ያኔ እንደዚህ የሚጠነጠነው ካሴት ይሰጧታል። የመዝሙር ካሴት የነ ደረጀ ከበደን ተስፋይ ጋቢሶን የነ ታምራትን መዝሙር ይሰጧታል። እናሱ ቤታችን ውስጥ ይከፈታል፣ ዘፈኖችም ይከፈታሉ፣ ዘፈኖችንም እናዳምጣለን። ግን ያው ሁልጊዜ ጉልበት ያለው መንፈሳዊ ነገር ስለሆነ እኛ ቤተሰብ ውስጥ ያ መዝሙር ብዙዎቻችንን አሸንፎናል ማለት ይቻላልና ከዛ ራሴን ያወቅኩ ከቤተሰብ ከወጣውም በኋላ ብዙ አይነት ሱሶችም የነበሩብኝ አይነት ነበርኩኝ። ብዙ ነገር ውስጥ የገባውም ስለሆንኩኝ ወደድኩት የነሱንም ህይወት ወደድኩት። ስለዚህ ያ ነገር ውስጥ የነበረ መዝሙሮች ውስጥ የነበሩ ግን ድሬዳዋ ስራ በመሰራ ሰዓት ኮንስትራክሽን ላይ ነበር መስራው የባለቤት ያጎትዛ ስራ ነበራቸው ድሬዳዋ ሳቢያን ወይም ጎሮ የሚባል ሰፈር አካባቢ እና እዛ በመንሰራ ሰዓት የመሰረተ ክርስቶስ ቤተክርስቲያን ድሬዳዋ ከዚራ አጥቢያ ቤቲ የምትባል አጋፔ ኳየር ውስጥ የነበረች ወጣት ልጅ ነበረች እና እንደውም የአስም ታማሚም ነበረች እና ግን ክስት ያለች ልጅ ነች። መንፈሳዊ ነገሯ ግን በጣም ደስ ይላልና እኛ ጫት ምንቀምበት ቦታ ሻይ ታፈላልናለች። እስቲ መዝሙር ክፈችልን እንላታለ መዝሙር ትከፍትልናለች። አንዳንዴ ደግሞ ነው የቃምኩኝም ድሮ እናቴ ካመጣቻቸው ካሴት ከሰማዋቸው ከነትስፋይ ጋቢሶ ከነደረጀ መዝሙር አዘምርላታለሁ እና በጣም ደስ ይላታል። በቃ አንተ እኮ ለጌታ ነው የሚገባ አንድ ወይኒ እናም ትላለች ቁጭታላል። እና በዛው አጋጣሚ ያው የዛኔው በመዝሙሮቹም ውስጥ የገባ ነገር አለ እሷ ስትነግረኝ በጣም ደስ ይለኝ ነበር። እና ወዲያው ሳቢያን መሰረተ ክርስቶስ እጄ ጌታን ተቀበልኩኝ። ስለዚህ በዛ ህይወት ቀጠለ። እኔም ትኩረት ሰጥቼ መንፈሳዊ ነገር መከታተል ጀመርኩኝ። ያሉብኝ ተዛማጅ የሚባሉ ችግሮች ያው በኔ ጉልበትና ኃይል ላቆማቸው ያልቻልኳቸው በእግዚአብሔር ጸጋና ችሎታ ግን እነሱን ማቆም ቻልኩኝ። ለኔ ጥሪ ስለነበረኝ እስታሁን ድረስ እንግዲህ ኦልሞስት ለ26 አመት ያክል በወንጌል አገልግሎት ውስጥ አለሁኝ ማለት ነው። ያ ማለት ግን እያንዳንዷ ደቂቃና ሰዓት የራሷ የሆነ ፈተናዎች አላት። ልክ እንደዛው ደግሞ እግዚአብሔር የራሱ የሆነ ማለፍ ያለው ማለት ነው። እኔ ያለሁት አሁን ማገለግለው ፌዝ ባይብል ኢንተርናሽናል ቸርች ይባላል።
እና በዚህ ቸርች ውስጥ ነው ያገለግልኩ ያለሁት። ይሄ ቸርች አሁን 50ኛ አመቱን ይዛል እና በኦልሞስት ከኛ አድሜ እኩል ነው አሁን እሱ 50 አመቱን ሲያከብር ቸርች እኔም 50 አመቴን አከብራለሁ። ወደ ከ225 ቤተክርስቲያኖች በላይ አሉ በአዲስ አበባ ከ12 በላይ 14 አካባቢ አጥቢያዎች አሉ። እንግዲህ እኔ የአምስት ሰዓት እግር መንገድ እጄ ያገለግልኩባቸው ቦታዎች አሉ። ወደዚህ ወደ ኩዩ ጭርፋ ወደሚባል ቦታ አገልግለናል ነው አሉ አጥቢያዎች አሉን። ፌዝ ባይብል ኢንተርናሽናል ቸርች ከ8 በላይ አጥቢያዎች አሉ። በማህበረሰብ አገልግሎት ላይም እንሳተፋለን። ለምሳሌ ያ አካባቢ እንዳያችሁት ከላይ ጀምሮ ወደታች የሚወርደው ገደል ነበረ፣ ቦታው ማይመች ነበረ። አሁን ሰልጥኖ ለምቶ ነው ያያችሁት ከ15 አመት በኋላ ማለት ነው። እኛ በዛ ወቅት ኮብልስቶን አንደኛ ደረጃ መንገድ አሰርተን ኮብልስቶን ተነጥፎበት ማህበረሰቡ በደንብ በነጻነት ሲጠቀምበት ነው የኖረው።